ጤና ይስጥልኝ። ይህ አዋዜ ነው። የኢትዮጵያው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ መሰንበቻውን የኢትዮጵያ አየር ኃይል በኤርትራ አይነተኛ የኢኮኖሚ ተስፋ የሆነው የወርቅ ማዕድን ማንቀርቀቢያ ፕሮሰሲንግ ተቋም ላይ ከባድ ምት አሳረፈ ተብሎ የመነገሩን ዜና ለማስተባበል ፈቃደኛ ሳይሆኑ ቀሩ። ፋና ብሮድካስቲንግ ኮርፖሬት ተብሎ የሚታወቀው የሬዲዮ ጣቢያ እንደተናገረው ጠቅላይ ሚኒስትሩ ዛሬ በዚህ ጉዳይ ላይ ለጋዜጠኞች መግለጫ ሰጥቶ ነበረ። ኢትዮጵያ በኤርትራ መንግስት ላይ ጥቃት ሰንዝራለች እየተባለ ይወራል። ምን ያህል ተጨባጭ ነው ተብለው ተጠይቀዋል። ጠቅላይ ሚኒስትሩ ሲመልሱም ኢትዮጵያ ጥቃት ሰንዝራብኛለች በሚል የቀረበ ቅሬታም ሆነ አስተያየት የለም። የባልቀረበበት ሁኔታ መንግስት ምላሽ መስጠት አይችልም ብለዋል። ነገር ግን አሉ ጠቅላይ ሚኒስትሩ በዚህ ጥያቄ ላይ ሐሳባቸውን ሲያሳርጉም በቀጣይ ጥቃት ደረሰብኝ የሚል አገር ካለ መንግስት ምላሽ ይሰጣል ብለዋል። በአዲስ አበባና በአስመራ መካከል አንዳች የጭንቅላት ፍልሚያ በተፋፋመ መልኩ እየተካሄደ ስለመሆኑ ፍንጭ ነው። እንዳዋዜ እምነት ይህ አዲሱን የፕሮፓጋንዳ ባህሪ የፈጠረው አብራሪ ሻምበል ሳሙኤል ግደይ የመቀሌ ልጅ ነው። የኤርትራ የወደብ ከተማ በሆነችው አሰብ ላይ ወስዶ ያሳረፋት ስለመሆኑ የተገለጸችውን ባለብዙ ሚሊዮን ዶላር ዘመናዊ ተዋጊ ሄሊኮፕተር ጉዳይ ተከትሎ ነው። በሚገርም መልኩ እስካሁን ድረስ የኤርትራ መንግስት ሄሊኮፕተሯንም ሆነ ፓይለቶቹን በእጃችን ይገኛሉ ብሎ በይፋ የሰጠው መግለጫ የለም። ይህ ስለመሆኑ ዜናውን ለኢትዮጵያ ህዝብና ለኤርትራ ህዝብ ያወጁት የተለያዩ ነፃ ሚዲያዎችና በኋላም ራሱ የኢትዮጵያ መንግስት ነው። በዚህ ሁሉ ጊዜ ከፕሬዚደንት ኢሳያስ አፈወርቂ መንግስት በኩል የሄሊኮፕተሩን ጉዳይ በተመለከተ አዎ ወይም ደግሞ አይደለም የሚል አንዳች መግለጫ አልወጣም። የአዲስ አበባ መንግስት በመግለጫው ሄሊኮፕተሩን መልሶ አንልም፣ እንደማይመልሱ ይታወቃል፣ የራሳችንን እርምጃ እንወስዳለን ሲል ጉዳዩን በይደር ማለፉም እንደዚሁ የሚታወስ ነው። መሰንበቻውን አልሳይፋ የተባለ ዕለታዊ የሱዳን ጋዜጣ ምንም አይነት የኢትዮጵያ ባለሥልጣኖችን ምንጭ ሳያደርግ አንድ ዜና አስተላለፈ። የኢትዮጵያ አየር ኃይል በኤርትራ ውስጥ ሁለት ታርጌቶችን ያወደሙ ሁለት የአየር ጥቃት መሰንዘሩን አወጀ። ኤርትራ ከካናዳ ማዕድን ኩባንያ ጋር በሽርክና ላለማቸውና በዓመት በኢትዮጵያ ከ6 እስከ 8 ቢሊዮን ብር ገቢ ማምጣት የሚችለው ቢሻን የተባለው ግዙፍ የኢኮኖሚ ተቋም ነደደ ጨሰም ሲል ዘግቦ ነበረ። አውራምባ ታይምስ ተብሎ የሚታወቀውና በነፃ ሚዲያዎች ዘንድ መንግስትን የተደገፈ ነው ሲባል የሚታማው ይህ ዌብሳይት ደግሞ ስማቸው እንዳይገለጽ የጠየቁም ከፍተኛ ወታደራዊ ባለስልጣን ነገሩኝ ሲል ከአዲስ አበባ በመነጨው ዘገባው ወሬው ላይ ጨው ጨመረበት። ይህ ሁሉ ሲሆን የኢትዮጵያም ሆነ የኤርትራ መንግስት ባለስልጣናት በቀጥታም ሆነ በይፋ የሰጡት መግለጫ አልነበረም። ከዚህ ቀደም ኢትዮጵያ አየር ኃይሏ ኤርትራ ውስጥ ዘልቆ በመግባት አሸባሪ ያለቻቸውን ኃይሎች ማሰልጠኛ ተቋማትን መደብደቡንና በርካቶችን መደምሰሱን በይፋ ተናግሮ ነበረ። ኤርትራ ለነዛ ሁለት ተከታታይ መግለጫዎችም እንደዚሁ የቃልም የተግባርም ምላሽ ሳትሰጥ በዝምታ አልፋው ነበረ። የሄሊኮፕተር ጉዳዩንም በተመለከተ የቅርብ ጊዜ ትዝታ ነው። ኤርትራ አዎ እጄ ውስጥ ናቸው ወይም አይደሉም አላለችም። አቋሟ ዝምታ ነው። ኢትዮጵያ ለመጀመሪያ ጊዜ ኤርትራን በራሷ የፕሮፓጋንዳ ስልት የመጋጠም አቋም የወሰደች ይመስላል። የወርቅ ማንቀርቀቢያ ተቋሙም ሆነ አከለ ጉዛይ ማይዳጋ ተደመሰሰ ስለተባለው የጦር መሳሪያ ማከማቻ ጥቃት ኢትዮጵያ አደረግነው ወይም አላደረግነውም አላለችም። ዝም ምን ያለችው? በሁለቱ ዝምታ መካከል በአዲስ አበባና በኤርትራ የጭንቅላት ግጥሚያ መካከል ድምፅ ስጡኝ አውጁኝ እያለ የሚጣራው እውነት ምን ይሆን? ተጠቃው የሚል አገር ካለ አሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዛሬ ለጋዜጠኞች በሰጡት መግለጫ፣ ያኔ ምላሽ እንሰጣለን። ጋዜጣም
ምንም አይነት ኢትዮጵያ ባለስልጣኖችን ምንጭ ሳያደርግ አንድ ዜና አስተላለፈ። የኢትዮጵያ አየር ኃይል በኤርትራ ውስጥ ሁለት ታርጌቶችን ያወደመው ሁለት የአየር ጥቃት መሰንዘሩን አወጀ። ኤርትራ ከካናዳ ማዕድን ኩባንያ ጋር በሽርክና ላለማቸውና በዓመት በኢትዮጵያ ከ6 እስከ 8 ቢሊዮን ብር ገቢ ማምጣት የሚችለው ቢሻን የተባለው ግዙፍ የኢኮኖሚ ተቋም ነደደ ጨሰም ሲል ዘግቦ ነበር። አብራምባ ታይምስ ተብሎ የሚታወቀውና በነፃ ሚዲያዎች ዘንድ መንግስትን የተደገፈ ነው ሲባል የሚታማው ይህ ዌብሳይት ደግሞ ስማቸው እንዳይገለጽ የጠየቁም ከፍተኛ ጤና ይስጥልኝ፣ ይህ አዋዜ ነው። የኢትዮጵያው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ መሰንበቻውን የኢትዮጵያ አየር ኃይል በኤርትራ አይነተኛ የኢኮኖሚ ተስፋ የሆነው የወርቅ ማዕድን ማንቀርቀቢያ ፕሮሰሲንግ ተቋም ላይ ከባድ ምት አሳረፈ ተብሎ የመነገሩን ዜና ለማስተባበል ፈቃደኛ ሳይሆኑ ቀሩ። ፋና ብሮድካስቲንግ ኮርፖሬት ተብሎ የሚታወቀው የሬዲዮ ጣቢያ እንደተናገረው ጠቅላይ ሚኒስትሩ ዛሬ በዚህ ጉዳይ ላይ ለጋዜጠኞች መግለጫ ሰጥቶ ነበረ። ኢትዮጵያ በኤርትራ መንግስት ላይ ጥቃት ሰንዝራለች እየተባለ ይወራል፣ ምን ያህል ተጨባጭ ነው ተብለው ተጠይቀዋል። ጠቅላይ ሚኒስትሩ ሲመልሱም ኢትዮጵያ ጥቃት ሰንዝራብኝ ወታደራዊ ባለስልጣን ነገሩኝ ሲል ከአዲስ አበባ በመነጨው ዘገባው ወሬው ላይ ጨው ጨመረበት። ይህ ሁሉ ሲሆን የኢትዮጵያም ሆነ የኤርትራ መንግስት ባለስልጣናት በቀጥታም ሆነ በይፋ የሰጡት መግለጫ አልነበረም። ከዚህ ቀደም ኢትዮጵያ አየር ኃይሏ ኤርትራ ውስጥ ዘልቆ በመግባት አሸባሪ ያለቻቸውን ኃይሎች ማሰልጠኛ ተቋማትን መደብደቡንና በርካቶችን መደምሰሱን በይፋ ተናግሮ ነበረ። ኤርትራ ለነዛ ሁለት ተከታታይ መግለጫዎችም እንደዚሁ የቃልም የተግባርም ምላሽ ሳትሰጥ በዝምታ አልፋው ነበረ። የሄሊኮፕተር ጉዳዩንም በተመለከተ የቅርብ ጊዜ ትዝታ ነው። ኤርትራ አዎ እጄ ውስጥ ናቸው ወይም አይሎ ነው። በሚገርም መልኩ እስካሁን ድረስ የኤርትራ መንግስት ሄሊኮፕተሯንም ሆነ ፓይለቶቹን በእጃችን ይገኛሉ ብሎ በይፋ የሰጠው መግለጫ የለም። ይህ ስለመሆኑ ዜናውን ለኢትዮጵያ ሕዝብና ለኤርትራ ሕዝብ ያወጁት የተለያዩ ነፃ ሚዲያዎችና በኋላም ራሱ የኢትዮጵያ መንግስት ነው። በዚህ ሁሉ ጊዜ ከፕሬዚደንት ኢሳያስ አፈወርቂ መንግስት በኩል የሄሊኮፕተሩን ጉዳይ በተመለከተ አዎ ወይም ደግሞ አይደለም የሚል አንዳች መግለጫ አልወጣም። የአዲስ አበባ መንግስት በመግለጫው ሄሊኮፕተሩን መልሶ አንልም እንደማይመልሱ ይታወቃል፣ የራሳችንን እርምጃ እንወስዳለን ሲል ጉዳዩን በይደር ማለፉም እንደዚሁ የሚታወስ ነው። መሰንበቻውን አልሳይፋ የተባለ ዕለታዊ የሱዳን ያለች በሚል የቀረበ ቅሬታም ሆነ አስተያየት የለም። የባልቀረበበት ሁኔታ መንግስት ምላሽ መስጠት አይችልም ብለዋል። ነገር ግን አሉ ጠቅላይ ሚኒስትሩ በዚህ ጥያቄ ላይ ሀሳባቸውን ሲያሳርጉም በቀጣይ ጥቃት ደረሰብኝ የሚል አገር ካለ መንግስት ምላሽ ይሰጣል ብለዋል። በአዲስ አበባና በአስመራ መካከል አንዳች የጭንቅላት ፍልሚያ በተፋፋመ መልኩ እየተካሄደ ስለመሆኑ ፍንጭ ነው። እንደ አዋዜ እምነት ይህ አዲሱን የፕሮፓጋንዳ ባህር የፈጠረው አብራሪ ሻምበል ሳሙኤል ግደይ የመቀሌ ልጅ ነው የኤርትራ የወደብ ከተማ በሆነችው አሰብ ላይ ወስዶ ያሳረፋት ስለመሆኑ የተገለጸችውን ባለብዙ ሚሊዮን ዶላር ዘመናዊ ተዋጊ ሄሊኮፕተር ጉዳይ ተከትሎ